አዱ አምላክ አሜን። ክብራን አባው ሊቃውንተ ቤተክርስቲያን በየማረጋችሁ አባው መነኮሳት፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል ወንድሞች፣ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ ይፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ዳግም ምጽአቱን ለምናስብበት ለበዓለ ደብረ ዘይት በሰላምና በጤና አደረሰን አደረሳችሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወምንት ተአምሬሁ ለምጽአትከ ወለንቀተ ዓለም፣ የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 3። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው የዚህ የአብዩ ጾም አምስተኛው ሰንበት ደብረ ዘይት ይባላል። ስያሜውን ያገኘው ከአባታችን ከኢትዮጵያዊው ከቅዱስ ያሬድ ነው። ቅዱስ ያሬድ በጾመ ድጓው ሲዘምር ይሄንን አንስቶ ዘምሯል። ዘይነብር እግዚእነ ውስተ ደብረ ዘይት ነው የሚለው። ጌታችን በደብረ ዘይት ተቀምጦ ሳለ ብሎ ለዚህ ለአብይ ጾም አምስተኛው ሰንበት ይሄንን የመዝሙር ርዕስ አድርጎ ሰጥቶታል። የወሰደው ሐዋርያውና ወንጌላዊው ቅዱስ ማቴዎስ እንዲሁም ደግሞ ወንጌላዊው ቅዱስ ማርቆስ ከመዘገቡት ነው። በማቴዎስ ወንጌል ምዕራፍ 24 ላይ በቅዳሴው ክፍለ ጊዜ ቅዱስ ወንጌሉ ሲነበብ እንደተከታተልነው ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለጠየቁት ጥያቄ ያስተማረውን ትምህርት የሰጠውን መልስ እያነሳ በስፋት ዘምሯል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም በግርማ መለኮት በመለኮታዊ ግርማ በክበበ ትስብእት በሰው መጠን ለፍርድ እንደሚመጣ እንዲሁም ጻድቃንን እንደሚያወድስ እንባቸውን ከዓይኖቻቸው እንደሚያብስ መንግሥቱን እንደሚያወርስ ኃጥአንንም እንደሚወቅስ እያነሳ ዘምሯልና ስያሜው ከዛ ነው የተወሰደው። እኛ ዛሬ ይህንን ርዕስ ያነሳንበት ምክንያቱ የዕለቱ የቅዱስ ወንጌል ክፍል ስለሆነና
በየዓመቱ ደግሞ ይህ ሰንበትና ሳምንት የምጻት መታሰቢያ ስለሆነ ነው። ጥቂት ነገር እናነሳለን። ደብረ ዘይት በቆሞ የቃሉ ትርጉም ደብረ ማለት ተራራ ነው። ዘይት ማለት ደግሞ በዚያ በተራራው ላይ ብዙ የወይራ ዛፎች ስላሉበት የወይራ ዛፍ ደግሞ ዘይት ስለሚሆን ከዚህ የተነሳ ደብረ ዘይት ተብሏል። በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለጠየቁት ጥያቄ የሰጠውን መልስ የተናገረውን ምልክት ነው አሁን የምናነሳው። በመጀመሪያ ይህን ጥያቄ ያቀረቡለት ከደቀ መዛሙርቱ መካከል አራቱ ናቸው። ሊቀ ሐዋርያት ቅዱስ ጴጥሮስ፣ ወንድሙ ሐዋርያው ቅዱስ እንድርያስ፣ ሐዋርያው ቅዱስ ያዕቆብና ወንድሙ ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ናቸው። በማርቆስ ወንጌል ምዕራፍ 13 ቁጥር 3 ጀምሮ ይሄ በግልጽ ተመዝግቧል። ለምንድን ነው ይሄን ጥያቄ ያቀረቡለት? የመምጣትና የዓለም መጨረሻ ምልክቱ ምንድን ነው ብለው ጠየቁት። ጥያቄውን ያነሱበት ምክንያት እንዲህ ነው። በተለይም እሱ በደብረ ዘይት ተቀምጦ ሳለ እነሆ ጠዋት ፀሐይ ወጥቶ በመቅደሱ ግንብ ላይ ሲያንጸባርቅ አይተው ሕንፃ ቤተ መቅደሱን አድንቀው በኢየሩሳሌምም ያሉትን ሕንፃዎች አድንቀው ተናገሩት። መምህር ሆይ ይህንን መቅደስ ታያለህን? አሉት። እሱም እንዲህ አላቸው፣ እውነት እውነት እላቸዋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይህ በዘሩባቤል ዘመን የታነጸው ቤተ መቅደስ እንዲሁም በኢየሩሳሌም ያሉ ሕንፃዎች እንደዚህ እንደቆሙ አይቀሩም፣ ይፈርሳሉ አላቸው። በተለይም ይህ በሰባ ዓመተ ምሕረት ገደማ ጥጦስ ወይም ቲቶ የሚባለው ሮማዊ ተነስቶ አፍርሶታል። እሱም ብቻ አይደለም፣ ሕንፃ እግዚአብሔር የሰው ሰውነትም ሳይፈርስ አይቀርም ነው ያለው። የእስራኤላውያንም ደም ፈሷል፣ አካላቸውም ፈርሷል። ለምን ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው ተማምለው ተስማምተው ክርስቶስን በግፍ ሰቅለው ገድለውታልና። ለጊዜው ስለ ሕንፃ ቤተ መቅደሱ የተነገረ ነበር፣ በኢየሩሳሌም ስላሉ ሕንፃዎች የተነገሩ ነበር፣ ፍጻሜው ስለ እነሱም የተነገረ ነበር። ሌላው ደግሞ ወደፊት በመጨረሻው ቀን ስለሚሆነውም ነገር የተናገረው ነው። ዛሬ በዓለማችን የምናያቸው ሰማይ ጠቀስ ሕንፃዎች እንዲያው ምጽአት የሌለ የሚያስመስሉ ረዣዥም ፎቆች እንዲህ እንዳማራባቸው አይቀርም፣ አንድ ቀን በዕለተ ምጽአት ይፈርሳሉ። እነሱ ብቻ አይደሉም፣ ሕንፃዎቹንም የምንሰራቸው እኛ የሰው ልጆች እንፈርሳለን። ቅዱስ ጴጥሮስ ይህንን እንዲህ አድርጎ አምጥቶታል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ጀምሮ የተመዘገበውን ቃል መመልከት ይቻላል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይን ፍጥረት በታላቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገ ሁሉ ይቃጠላል ነው የሚል። ሁሉ ያልፋ። አዎ ሰማይና ምድር በታላቅ ትኩሳት ያልፋሉ፣ ይጠቀለላሉ። ስለዚህም የተናገረው ነው። እኛም የሰው ልጆች በሥጋ እንሞታለን፣ እንፈርሳለን፣ እንበሰብሳለን። የእኛም አካል ሕንፃ ሥላሴ ስለሆነ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር ሕንፃ ናችሁ ይላል።
በእጆቹ ያበጃጀን በመዳፎቹ የቀረጸን ግሩምና ድንቅ አድርጎ የሰራን የእጆቹ ሥራዎች ነን። ግን በሥጋ እንሞታለን። ሞተን ፈርሰን በስብሰን ግን አንቀርም። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። አምላካችን የሁላችንንም ትንሣኤ የክብር ያድርግልን። እንግዲህ የመምጣቱና የዓለም መጨረሻ ምልክቱ ምንድን ነው? ምልክቶቹን እናነሳለን። በጣም ብዙ ናቸው፣ ጊዜ አይበቃንም። ዋና ዋናዎቹን ጥቅልል አድርጌ አነሳለሁ። የመጀመሪያው ምልክት የሃይማኖት ጉዳይ። አምላካችን ኢየሱስ ክርስቶስ እንደዚህ አለ፣ ማንም እንዳያስታችሁ ተጠንቀቁ አለ። ለምን? ሐሰተኞች ክርስቶሶችና ሐሰተኞች ነቢያት በስሜ ይመጣሉና ብዙዎችንም ያስታሉ አለ። ዛሬም ብዙ ሐሰተኞች ተነስተዋል፣ ከዚህ በኋላም ይነሳሉ። እነኚህ የአውሬው መንገድ ጠራጊዎች ናቸው፣ የዲያብሎስ መልእክተኞች ናቸው። በክርስቶስ ስም እኔ ክርስቶስ ነኝ ብለው የተነሱ ብዙ ሰዎች ነበሩ። ሐሳዊ መሲህ ወይም አውሬ የሚባለው ይመጣል፣ የእሱ መንገድ ጠራጊዎች ናቸው። ሐሰተኞች ነቢያት በነቢያት ስም መጥተዋል፣ ዛሬ ሞልተዋል በየመንደሩ። በቅድስተ ቅዱሳን በድንግል ማርያም ስም እንኳን ድንግል ማርያም ነኝ ወላዲተ አምላክ ነኝ ብላ የመጣች ነበረች፣ ተጽፏል። ከኛ የሚጠበቀው ማንም እንዳያስተን መጠንቀቅ ብቻ ነው። እነሱ እንዳይመጡ ማድረግ አይቻልም። የመጀመሪያው ምልክት ሐሰተኞች እንደሚመጡ ነው የተነገረው። ለቁጥር የሚታክቱ ወንጌሉን ተሸክመው እንደ ገዛ ምኞታቸው እያጣመሙ ስተው የሚያስቱ፣ ተጠራጥረው የሚያጠራጥሩ፣ ክደው የሚያስክዱ ሰዎች ተነስተዋል። አምላካችን እግዚአብሔር በሐሰተኞች የስህተት ትምህርት እንዳንጠፋ ሁላችንን በቸርነቱ ይጠብቀን። ይሄ የመጀመሪያው ነው። ሁለተኛው የምንሰማው እና የምናየው አስጨናቂ ነገር ነው። ክፉ ነገሮችን እናያለን፣ ክፉ ነገሮችን እንሰማለን። ዘርዝሯቸዋል፣ በጥቂቱ አነሳለሁ። በመጀመሪያ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ነው የሚለው። ይሄ ፖለቲካዊ ጉዳይ ነው። ለጊዜው ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳል አለ። መንግሥት በመንግሥት ላይ ሲል ሮማውያን በእስራኤላውያን ላይ ተነስተው ነበር። ሕዝብ በሕዝብ ላይ ሲል የአንድ አገር ሕዝብ እስራኤላውያን በእስራኤላውያን ላይ፣ ሮማውያን በሮማውያን ላይ ተነስተው ነበር። ፍጻሜው ግን የአንዱ አገር መንግሥት በሌላው ሀገር መንግሥት ላይ ይነሳል፣ ይወራል፣ ጦር ያዘምታል። ብዙ ጦርነቶች ተካሂደዋል በዓለማችን ውስጥ። በተለይ አንደኛው ዓለም ጦርነት ብዙ ሚሊዮን ሕዝብ ጨርሷል። ሁለተኛው ዓለም ጦርነት እንዲሁ ብዙ ሚሊዮን ሕዝብ ጨርሷል። አሁን ደግሞ ዓለም ወደ ሦስተኛው ዓለም ጦርነት እየተንደረደረች ነው ያለች። ይሄ የሆን ዘንድ ግድ ነው ይላል። ተጠበቁ ይላል። አትደንግጡ ይላል። ብዙ ጦርነቶች መቁጠር ይቻላል። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ሁሉም ቢችል አሁን የኒውክለር ባለቤት መሆን ይፈልጋል። ሕዝብን ከችግር ለማውጣት አይደለም፣ የተራቡ እንዲጎርሱ፣ የታረዙ እንዲለብሱ፣ የተጠሙ እንዲጠጡ አይደለም። የሰው ልጆችን ኑሮ ለማሻሻል አይደለም፣ ጅምላ ለመጨረስ ነው። ይሄ ተመዝግቧል። የአንድ ሀገር ሕዝብ ደግሞ እርስ በርሱ ይጣላል፣ ሕዝብ በሕዝብ ላይ ይነሳል። ስንቱን ላንሳላችሁ። የሶማሊያ
የሱዳንን የግብጽን የሊቢያን የሶሪያ የቱን ተውት ሩቃን ይሂድ የሀገራችን የኢትዮጵያን ነገር ማየት እኮ ህዝብ ህዝብ ላይ ተነስተው ይለ እንዴ ኢትዮጵያውያን እስብሳችን የተበላላን አይደል የተጣላን አይደል አንድ ህዝብ ሆነን ሳል በቋንቋ ምክንያት ከፋፍለውን በጎጠኝነት ተለያይተን የብዙ ንጹሃን ደም በግፍ እየፈሰሰ ነው ያለው። እግዚአብሔር በቃችሁ ይበለን። አንድ ፍሬ ጻና ላይን የሚያሳሱ ሳይኖራቸው ሳይራሩላቸው ነፍሰ ጦር መውለጃ አይደረሰ ማህፀኗን ቀደው ጽንሱን አውጥተው ሲጥሉ ወልዳ የምታጠባ ራስ እንክብካቤ የሚገባ አረጋውያን አረጋውያት የሽበት ዘውድ ያላቸው ሊታፈሩ ሊከበሩ የሚገባቸው ሳያከብሯቸው ሳያፍሯቸው በግብ ሲገርሏቸው አይተና ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ከመጻፉ በላይ ይሄው ዘመኑን ማጀት ነው ምድራችን ላይ ነው እናየው ሁለተኛው መልእክቴ ነው አስጨናቂ ነገር የቀደመውን አባቶቻችንን የሰላም ዘመን አምላካችን እግዚአብሔር መልሶ ያምጣልን ሌላው ክፉ አስጨናቂ ወሬ የተባለ ረሃብ ነው ረሃብ ረሃብ ደግሞ ከሰይፍ ይከፋል በሰቆቃው ኤርሚያስ ምዕራፍ 4 ቁጥር 9 ላይ እየተመዝግቧል በሰይፍ ያለቁ በረሃብ ከሞቱት ይሻላሉ ይላል እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነዋል ይላል ሰይፍ ይገላግላል ጥይት ይገላግላል ረሃብ ግን ቆርበትን ወይም ቆዳን ካጥንት ጋር አጣብቆ ስጋን አሳልቆ አድክሞ አሰቃይቶ ነው የሚገርለው ዛሬም በዓለማችን ላይ ብዙ ጊዜ ረሃብ ተከስቷል ሀገራችን ኢትዮጵያ ለዚህ እንግዳ አይደለችም ዛሬም እዛ ውስጥ ነው ያሉት ወገኖቻችን በሚሊዮን የሚቆጠር ህዝባችን ረሃብተኛ ነው በረሃብ እያለቁ ነው እንደ ቅጠል እየረገፉ ነው የሚልሱት የሚቀምሱት አተው ይሄ አንዱ አስጨናቂ ነገር ነው ህፃናት የደረቀ የወላጆቻቸውን ጡት በአፋቸው ነክሰው አይተናል ረሃብ ተሰማላችኋል እግዚአብሔር አምላካችን የጎደለውን ጓዳችንን በበረከቱ ይሙላልን የሚሳነው ነገር የለም እንለምነው ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ የሰጠን ነፍሱን ለመስቀል ሞት አሳልፎ የሰጠን አምላካችን ምን ይከለክልናል ምሻግት እንጀራ ብለ የሚበላው ጨርቅ ምድራዊ መጠለያ አያሳጣንም የበለጠውን አድርጎልናል ረሃብ አንዱ ነው ያሰቃያል ሌላው አስጨናቂ ወሬ ቸነፈር ነው ደዌ በሽታ ወረርሽኝ ብዙ አይነት ደዌያት አሉ በዓለማችን ውስጥ መድኃኒት የሌላቸውም የተባሉ በተለይ የዘመኑ ደዌ ኤ ኮሮና የሚባለው በብዙ ሚሊዮን የሚቆጠሩ የሰው ልጆችን ቀስፏል ዛሬም በዚህ ተይዘው የሚሰቃዩ አሉ ሌሎቻችንም ቢሆን ስጋት ውስጥ ነው ያለነው መልኩን እየቀያየረ ይመጣል ቸነፈር ሲታይ ሲመጣ የመጀመሪያው አይደለም ደግሞ የመጨረሻውም አይደለም አሁንም ይመጣል ሌላ ቸነፈር ተነግሯል እግዚአብሔር ግን ጤናን ይመልሳል ከቁስል ይፈውሳል በሱ ታምኖ እሱን መማጠን ነው ትንቢተ ኤርሚያስ ምዕራፍ 30 ቁጥር 17 ላይ ይሄ ተመዝግቧል እኔ ጤናህን እመልስልሃለሁ ቁስልህንም እፈውስልሃለሁ ብሏል አምላካችን እግዚአብሔር ለሰው የማይቻለው ሁሉ ለእግዚአብሔር ይቻለዋል ሰዎች በገንዘባቸው በእውቀታቸው በስልጣናቸው
በጉልበታቸው ለዚህ በሽታ ለዚህ ቸነፈር መድኃኒት አላገኙለትም። በእግዚአብሔር ዘንድ ግን ሁሉ ይቻላል። ይሄ አንዱ አስጨናቂ ወሬ ነው የተጨነቀን ነው ያለ ይዘረዝሯል። የምድር መናወጥ በልዩ ልዩ ስፍራ ይሆናል። የምድር መናወጡ ሰደድ ሰዓቱ ከባድ አውሎ ነፋሱ ማይበሉ ጎርፉ ምድርን ያስጨነቃት ነው ያለው። ይህ ሁሉ ይላል የምጣር መጀመሪያ ነው ይላል። አንዲት ሴት መውለጃዋ ጉራት ሲደርስ ታመጣለች ትጨነቃለች እስክትገላገል ድረስ። ዓለምም ማለፊያዋ መጠቅለያዋ ሲደርስ ይሄው ታመጣለች። በጦርነት ታመጣለች በረሃብ ታመጣለች በበሽታ ታመጣለች በሰው ሰራሽ አደጋም ዓለሙ በሚለው ደግሞ በተፈጥሮም አደጋ ይለዋል። የተፈጥሮ አደጋ ነው የሚለው በዚያም ዓለም ታመጣለች ያማጠች ነው ያለች እስክትገላገል ድረስ ማለት ነው እስክታልፍ ድረስ። ይሄ ሁለተኛው ምልክት ነው። ሶስተኛው ምልክት በክርስቲያኖች ላይ የሚመጣ መከራ ነው። በዚያን ቀን ይላል ለመከራ አሳልፈው ይሰጣችኋል ይገድሏችሁማል ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ አለ አምላካችን ኢየሱስ ክርስቶስ። አዎ ለጊዜው ለቅዱሳን ሐዋርያት ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ ክርስቲያኖች በሙሉ የተነገረ ቃል ነው። ለመከራ አሳልፈው ይሰጡናል ይገድሉናል ስለ ስሙ በስሙ ስላመንን በስሙ ስለተጠራን በስሙ ስለተሰበሰብን በስሙ ስለምንመሰክር እውነት ስለምንናገር በስሙ እንደ ቸርነቱ ጽድቅ ለመስራት በጎ ለማድረግ ስለምንፍጨረጨር እንደ ወንጀለኛ ተቆጥረን ለመከራት አልፈን እንሰጣለን። አዎ ዛሬ በክርስቲያኖች ላይ እየደረሰ ያለውን መከራ የምናውቀው ነው። ቤተክርስቲያን ዛሬ መስቀል ላይ ናት፣ ስደት ላይ ናት። ክርስቲያኖች በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች በገዛ አገራችን ስደተኞች ሆነናል። የሃይማኖት አባቶች ካህናት፣ አገልጋዮች ዲያቆናት፣ ምእመናን ምእመናት በግፍ እንደ በግ እንደ ዶሮ ሲታረዱ አይተናል። እንደ ጎመን ሲቀረደዱ አይተናል። እንደ ሽንኩርት ሲከተፉ አይተናል። መሬት ለመሬት ሲጎተቱ፣ ቁልቁል ሲሰቀሉ፣ በሰይፍ ሲቀሉ፣ በእሳት ሲቃጠሉ፣ ሲጠበሱ አይተናል። ምንድነው ምክንያቱ ሲባል ክርስቲያኖች ስለሆኑ አይተናል እኮ። አስከሬን እኮ ነው የምንቆጥረው። ክርስትና እንደ ወንጀል ተቆጥሮ በቅዱስ ወንጌል ማመን እንደ ቅዱስ ወንጌል ቃል መኖር ወንጀል ተደርጎ ተቆጥሮ ዓለም ጠባይዋ እንደዚህ ነው። በርባንን፣ ወንበዴውን፣ ማጅራት መቺውን፣ ነፍሰ ገዳዩን ፈታ ትለቃለች። የሰላምን አምላክ፣ የሰላምን አለቃ፣ የሰላምን አባት፣ የሰላምን ንጉሥ ኢየሱስ ክርስቶስን ሰቅላን የገደለችው። በእኛም ዛሬ እየሆነ ያለው ይሄ ነው። በርባኖች ተፈተው እንደፈለጋቸው ይፈነጫሉ። ወንበዴዎች፣ ነፍሰ ገዳዮች፣ ማጅራት መቺዎች፣ ንጹሐን ክርስቲያኖች ደግሞ እንደ ወንጀለኛ ተቆጥረው መከራ ያያሉ። ከርስታቸው ከቀያቸው ይፈናቀላሉ፣ ይሰደዳሉ፣ ይታሰራሉ፣ ይገደላሉ። ይህን እያየንና እየሰማን ያለ ነው። ተጽፏል። ክርስትናና መከራ፣ ክርስትናና መስቀል አይነጣጠሉም። ክርስትና የመስቀል ጉዞ ነው። መንገዱ ቀጭን ነው፣ ደጁ ጠባብ ነው፣ ጉዞ የተራራ ነው። ያለ ፈተና ዋጋ የለም፣ ያለ መከራም ጸጋና ክብር የለም። መጽሐፍ እንደዚህ ይላል፣ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል ነው የሚለው። የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ የተመዘገበ ኃይለ ቃል ነው። ነገር ግን አይዟችሁ፣
እኛ ከሞት በኋላ ይወታል ከመቃብር በኋላ ትንሳኤ አለ በስጋ ብንሞት በነፍስ አንሞትም አንድ ጊዜ ብንሞት ሁለተኛ አንሞትም የስጋ ሞት ሃይማኖቱን ላጸና ምግባሩን ላቀና ሰው ወደ እግዚአብሔር የሚሄድበት መንገድ ነው ከምድር ወደ ሰማይ የምንወጣበት መሰላል ነው ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው ከዚህ ዓለም መከራ ውጣ ወረድ ጭንቅና ፈተና ምንገላገልበት ምናርፍበት ነው አንዳንድ ጊዜ እኮ በፈለግነው ጊዜ ሞትን አናገኘውም እንጂ እንደዚህ እኮ ነው ምንለው ምን ነው ሞቼ ባረፍኩት እንላለን እኮ ጭንቅ ጥብብ ሲለን ሞት አይቀርም ታመም ሞት አለ በመኪና አደጋ ሞት አለ በረሃብ ሞት አለ በጦርነት በሰው እጅ ሞት አለ አይቀርም ሞት ጊዜው ሲደርስ ሃይማኖትን አጥንቶ ምግባርን አጥንቶ ለንስሐ የሚገባ ፍሬ አፍርቶ እንደ እግዚአብሔር ፈቃድ ኖሮ መሞት ግን ክብር ነው ስለዚህ ክርስትና የመከራ ሕይወት ነው ምልክቱን እያየ ነው ማስቀረት አይቻልም ወደ አራተኛው እንለፍ አራተኛው ምልክት ከአመጻ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ነው ያለው አዎ ፍቅር ትቀዘቅዛለች ከአመጻ ብዛት የተነሳ ሰው እግዚአብሔርን ካለመውደድ ባልንጀራን እንደራስ ካለመውደድ ገንዘብን በመውደድ ብቻ ራስን ብቻ በመውደድ ምክንያት ፍቅር ቀዝቅዛለች የታለች ፍቅር አሁን እስቲ ቤተሰብ ውስጥ እንግባ ወላጆች ከልጆች ጋር ባል ከሚስት ጋር ፍቅር አለ ከጎረቤቶች ጋር ከስራ ባልደረቦቻችን ጋር አገልጋዮቹ ስበሳችን ፍቅር አለ ምእመናን ምእመናት እስበስ ፍቅር አለ ፍቅር አንሳለች ፍቅር ቀዝቅዛለች ዛሬ ያጣነው ፍቅር ነው እባካችሁ ትንቢት የሚፈጸምባቸው ሰዎች አንሁን ምሳሌ የሚደርስባቸው ሰዎች አንሁን በሀገራችን በኢትዮጵያ ፍቅር ቀዝቅዞ ፍቅር ጠፍቶ እርስ በርስ እየተባላን ነው የሚያሳዝነው ያላመኑት ያልተጠመቁት ብቻ መሰላችሁ የሚባሉት የሚጣሉት የሚለያዩት ያመነው የተጠመቅነው የክርስትና ምልክት ማተብ አንገታችን ላይ አሰርነው መስቀል ያንጠለጠልነው ክርስቲያኖች እየተጋደልን አይደል ክፉዎች በትውልዱ ልቡና እርሻ ላይ በዘሩት የጸብ የጎጠኝነት ዘር ተባልተናል እግዚአብሔር የቀደመውን የአያቶቻችን የቀድማ አያቶቻችንን ፍቅር መልሶ ይስጠን እስ በሳችሁ ብትበላሉና ብትነካከሱ እስ በሳችሁ እንዳትጠፋፉ ተጠንቀቁ ነው የሚለው ቃሉ ገላትያ ምዕራፍ 5 ቁጥር 15 ላይ የእርስ በርስ መበላላት መጣላት መለያየት መጨረሻው መጠፋፋት ነው ለኛ ያለው ይጠፋል እኛንም ያጠፋናል ከዚህ ያተረፍነው የምናተርፈው አንዳች ነገር የለም ዛሬም ገና አልበቃም አልቆመም የሚያሳዝነው እቤታችን ውስጥም ገብቷል ይሄ እጅግ ያሳፍራል ወገኖች እንደው ምልክቱን ብቻ አንብበን ተናግረን ሰብከን መተው አይደለም ይሄ ምልክት እንዳይደርስብን የዚህ ምልክት ተባባሪዎች እንዳንሆን ራሳችንን መመርመር ነው ያለብን ይሄ አራተኛው ምልክት ነው አምስተኛውም በቁሙ ላንሳውና ይብቃኝ ይህ የመንግስት ወንጌል ወደ እግዚአብሔር መንግስት የሚያስገባው ህገ ወንጌል ለአሕዛብ ሁሉ ምስክር እንዲሆን በዓለም ሁሉ ይሰበካል ብሎ ነው ያነሳው በመጀመሪያ ሰዎች ሁሉ የእግዚአብሔር ቃል ሰምተው እንዲድኑ እንዲያምኑ እንዲጠመቁ ለእግዚአብሔር መንግስት ክብር እንዲበቁ ሁለተኛው ማንም ሰው ያለምንም ምክንያት በእግዚአብሔር ፍርድ ወንበር ፊት እንዲቆም አያልሰማውም አላውቅም ወንጌል አልተሰበከልኝም እንዳይል ምክንያት እንዳይደረድር ማለት ነው ዛሬ
ቅዱስ ወንጌል መጽሐፍ ቅዱስ በብዙ ቋንቋ የተተርጉሟል። በቤተ ክርስቲያን ብቻ አይደለም የሚሰጠው ባሉት ዘመናዊ የመገናኛ ማሰራጫዎች በሙሉ እየተላለፈ በሬዲዮን በቴሌቪዥን በተንቀሳቃሻችን ስልክ ላይ እንኳን አለ። በሐዘን ስፍራ በልቅሶ ስፍራ ይሰበካል። በአረማውያን ቤት እንኳን ወንጌል እየተነገረ ነው። ለምን? ሁሉም ሰው የእግዚአብሔርን ቃል እንዲያውቅ ፈቃደኛ የሆነ አምኖ ተጠምቆ እንዲድን፣ ፈቃደኛ ያልሆነ ደግሞ በሰማው ቃል ተጠያቂ እንዲሆን። ይህንን ያነሳ እንግዲህ በተቀደሰችው ስፍራ የርኩስ ስራ ቆሞ ስታዩ አንባቢው ያስተውል ነው የሚለው። ዛሬ ነውሩ እንደ ክብር፣ ኃጢአቱ እንደ ጽድቅ፣ ርኩሰቱ እንደ ቅድስና፣ ክህደቱ እንደ እምነት፣ የሞቱ ስራ እንደ ህይወት ስራ ተቆጥሮ በአደባባይ ላይ በአዋጅ እየተፈጸመ ነው ያለው። ማስተዋል ያስፈልጋል። በጣም ብዙ ርኩሰት በስልጣኔ በእድገት በዘመናዊነት ሰበብ በዓለም ላይ ሰልጥኗል። ጣዖቱ እየተመለከ ነው። ጣዖት ሆኖ የሚመለከው ሐሳዊ መሲህ ሐሰተኛው ክርስቶስ መምጫው ስለሆነ ነው። ዝሙቱ፣ የተመሳሳይ ጾታ ጋብቻ፣ ወንድ ከወንድ ሴት ከሴት ጋር እኮ ነው ርኩሰቱ፣ ነውሩ እኮ ይሄ። ጽንስ ማስወረዱ፣ ነፍስ መግደሉ፣ በቃ እንደ እድገት ተቆጥሯል። የተመጣጠነ ቤተሰብ ለማስተዳደር ተብሎ ዛሬ ሰው ሕንፃ ሥላሴ የሰውን ሕይወት በእጁ እያፈረሰ ነው። እንኳን ሕንፃ ሥላሴ የእኛ ሕይወት የሰው ልጆች ሕይወት ቀርቶ ሰው የሠራው ምድራዊ ቤት እንኳን ያለ አግባብ ሲፈርስ እኮ ያንገበግባል። ዛሬ ግን በዘመናዊ ሕክምና ይሆን በባህላዊ ሕክምና ይሆን ብዙዎች ጽንስ እያስወረዱ ነፍስ እየገደሉ ደም እያፈሰሱ ነው ያሉት። ርኩሰት ነውር ነው። ስንቱን ላንሳላችሁ። ብቻ አንባቢው ያስተውል ነው የሚለው። ማስተዋል ተናጋሪዎቹም ሰሚዎቹም ተመልካቾቹም እናስተውልና ከዚህ እርኩሰት እንራቅ። እስከ መጨረሻ የሚጸና ትዕግስትን ያዘወተረ ግን እሱ ይድናል ነው የተባለው። ሃይማኖታችን አጽንተን ምግባራችን አቅንተን ለንስሐ የሚገባ ፍሬ አፍርተን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን መንግሥቱን እንድንወርስ ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን በቸርነቱ ይርዳን። አምላካችን እግዚአብሔር የሁላችንንም መጨረሻችንን ያሳምርልን። ይቆየን።